እንኳን ለ128ኛው የአድዋ ድል በዓል በሰላም አደረሳችሁ የተወደዳችሁ የአንድ ሀፍታ ቤተሰቦች ከአንድ ሀፍታ ለአሁን የተሰሙና የተመራረጡ ትኩረት የሚሹ መረጃዎችን አጠናቅረናል ዋና ዋናዎቹን አስቀድም ከየትኛውም የአገሪቱ አቅጣጭ የሚመጣ ትንኮሳን እንመክታለን አሉ ፊልድ ማርሻሉ ፊልድ ማርሻል ብርሃኑ ጁላ በአድዋ በዓል አከባበር ላይ ተገኝተው አነጋጋሪ አስተያየትን ሰጥቷል ሰራዊቱ አቅሙን በማጠናከር ትንኮሳዎችን ለማክሸፍ ተዘጋጅቷልን ብለዋል በበዓሉ ላይ የመከላከያ ሰራዊቱ ወታደ ወታደራዊ ትርዒትም አቅርቧል በአንጻሩ ፕሬዚዳንት ሳህል ወርቅ ዘውዴ ትግራይ አድዋ ተገኝተው በዓሉን አክብረዋል ከጀነራል ጻድቃን ገብረተንስኤ ጋርም ጎን ለጎን ተቀምጦ ታይተዋል ዝርዝሩ እንመለስበታለን ይህ በእንዲ እንዳለ የዛሬው የአድዋ በዓል አከባበር ቀዝቀዝ ባለ ሁኔታ ተከብሯል ነዋሪዎች በአሉ ከዚህ ቀደም ከነበረው ደብዛዛ ነው ሲሉ መንግስት በበኩሉ በአሉ ከዚህ በፊት ከነበረው በላቀና በደመቀ ሁኔታ ተከብሯል እያለ ነው አንድ በጠዋት በዓሉን አከብራሉ ብሎ ደፒያሳ ሚኒሊክ አደባባይ ያቀና የአዲስ አበባ ኗሪ ምኒሊክ አደባባይ በከፍተኛ የጸጥ ጸጥታ ኃይል ጥበቃ ስር እንደነበር ወደ ቅዱስ ጊዮርጊስ ቤተክርስቲያን ብቻ ማለፍ እንደሚቻል ጥብቅ የሆነ ፍተሻም እንደነበር ገልጿል እንመለስበታለን በሌላኛው መረጃችን በኢትዮጵያ የአማራ ህዝብ የሚያደርገውን ትግል የሚደግፍ የውሳኔ ሀሳብ ማሳለፉን በአሜሪካ ካሊፎርኒያ ግዛት የሳንታ ባርባራ አውራጃ ይፋ አድርጓል ጉዳዩ እያነጋገረ ነው የሳንታ ባርባራ አውራጃ በሙሉ ድምፅ ያሳለፈው ውሳኔ በአማራ ክልል የሚካሄደው ጦርነት የበርካታ ሰዎች ህይወት እየቀጠፈ ሰላማዊ ዜጎችን አደጋ ላይ ጥሎ ሰላምን ብዝሃነትን ና መብቶችን እየተፈታተ ነው ነው ብሏል በውሳኔ ሀሳቡ ሰነድ ላይ እየሰፈሩ ጉዳዮችም እያነጋገሩ ይገኛሉ እኛም ጉዳዩን በስፋት ይዘነዋል እስራኤል በፈጸመችው ጥቃት የራሷን ታጋች ዜጎች ገደለች የጋዛ ጤና ሚኒስቴር በበኩሉ ከ30 በላይ ፊልስጤማውያን በእስካሁን የእስራኤል ጥቃት ተገለዋል ብሏል እስራኤል እየፈጸመችው ባለው ጥቃት በጋዛ ሰርጥ ውስጥ ታግተው ያሉ ሰባት የእስራኤል ታጋቾች መሞታቸውን ሀማስ አረጋግጧል እንመለስበታለን ይህ የአይኤስ አባል የሆነ ኢትዮጵያዊ የፍርድ ሂደትን የተመለከተ ዘገባም አለ ይህ የተወደዳችሁ የአንዳፍታ ቤተሰቦች እነዚህንና ሌሎች መረጃዎችን በአሁኑ የመረጃ እንቀልባችን እንደ ተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆየሁ ከየትኛውም የአገሪቱ አቅጣጫ የሚመጣ ትንኮሳን እንመክታለን የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ፊልድ ማርሻሉ በአድዋ በዓል አካባበር ላይ ተገኝተው አነጋጋሪ አስተያየት ሰጥተዋል ሰራዊቱ አቅሙ በማጠናከር ትንኮሳዎችን ለማክሸፍ ተዘጋጅቷልን ብለዋል በአንጻሩ ፕሬዚዳንት ወርቅ ዘውዴ ትግራይ አድዋ ተገኝተው በአሉን አክብረዋል ከጀነራል ጻድቃን ጋርም ጎን ለጎን ተቀምጦ ታይተዋል ጠቅላይ ሚኒስቴሩን ጨምሮ ከፍተኛ የመንግስት ባለስልጣናት የሚናገሩትን ፊልድ ማርሻሉ ዛሬ ደግሞታል መንግስትን በኃይል ለመጣል የሚታገሉ ታጣቂዎችን እንዋጋለን ሲሉ ፊልድ ማርሻሉ ገልጸዋል የስልጣን ፍላጎት ያላቸው ኃይሎች ፍላጎታቸውን በምርጫና በስርዓት እንጂ በጋጦ ወጥነት ማካሄድ ስለማይቻል ሰራዊቱ ህዝብና መንግስት የሰጡትን አደራ ለማስጠበቅ ሁሌም በተጠንቀቅ ላይ ነው በማለትም ተደምጧል ለጥቀውም አቅማችንን በማጠናከርና የውስጥና የውጭ ጠላቶቻችንን ትንኮሳ በማክሸፍ ዛሬም የአድዋ ልጆች መሆናችንን በተግባር እናረጋግጣለን ሲሉ የጦር ኃይሎች ጠቅላይ ኢታማ ዙር ሹሙ ተደምጧል በቅርቡ ተመርቆ ለአገልግሎት ፍት በሆነው የአድዋ መታሰቢያ ሙዚየም በተከበረው 128ኛው የአድዋ ደል ክብረ በዓል ላይ ተገኝተው ንግግር ያደረጉት የጦር ኃይሎች ጠቅላይ ታማዦር ሹሙ ሰራዊቱ የአባቶቹ ልጆች መሆኑን በተግባር እያስመሰከረ ይገኛል በማለት ገልጿል ሆኖም ይህ የፊልድ ማርሻሉ ንግግር ብዙ ጥያቄዎችን ያጫረ ሆኗል ሰራዊታችን ከየትኛውም የሀገራችን አቅጣጫ የሚመጣን ትንኮሳ ለመመለስ በተሟላ ዝግጁነት ላይ ይገኛል የሚሉት ኢታማዡር ሽሙ የሀገር የመጨረሻው ምሽግ በሆነው ሰራዊት ላይ የተቀናጀ የማፍረስ ፕሮፓጋንዳ ትንኮሳ የከፈቱ ህልመኞች በሰራዊቱ ተጋድሎ አከርካሪያቸው ተመጥቷል በማለትም ገልጸዋል ይህ በእንዲ እንዳለ የዛሬው የአድዋ በዓል አከባበር ቀዝቀዝ ባለ ሁኔታ ተከብሯል ነዋሪዎች በዓሉን ከዚህ ቀደም ከነበረው ደብዛዛ ነው ሲሉ መንግስት በበኩሉ በዓሉ ከዚህ በፊት ከነበረው በላቀና በደመቀ ሁኔታ ተከብሯል እያለ ነው አንድ በጠዋት በዓሉን አከብራሉ ብሎ ወደ ፒያሳ ሚኒሊክ አደባባይ ያቀና የአዲስ አበባ ነዋሪ ምኒሊክ አደባባይ በከፍተኛ የጸጥታ ኃይሎች ጥበቃ ስር እንደነበር ገልጾ ወደ ቅዱስ ጎርጊስ ቤተ ክርስቲያን ብቻ ማለፍ እንደሚቻል ጥብቅ የሆነ ፍተሻም እንደነበር ይገልጻል የአድዋ ድል በዓል በአዲስ አበባ እንደከዚህ ቀደሙ አደባባይ በአሉም ማክበር የሚፈልግ የአዲስ አበባ ነዋሪ ሁሉ ተሰብስቦ እንዲያከብር አልተደረገም የሚል ቅረታ ያደረባቸው ወገኖችም አስተያየታቸውን ለቲክፋ ሰጥተዋል ይህ የህዝብ በአል በመሆኑ ህዝብ በመረጠው መንገድ ወይም ተካፋይ በሆነበት መንገድ ሊከበር ይገባ ነበር ሲል ያደረበትን ቅሬታም አጋርቷል ሌላኛው አስተያየት ሰጪ ደግሞ ዛሬ ከባለፈው አመት በበለጠ የአድዋ በዓልን ለማክበር የመጣ ሰው ከቴድሮስ አደባባይ ጀምሮ መግባት ባለመቻሉ ሲመለስ ነበር ፈረስና የተለያዩ የአድዋ አልባሳትን የለበሱ ሰዎችም ሲመለሱ እንዳየ በአሉን ለማክበር ወደ አድዋ መታሰቢያ እየገቡ የነበሩትም በቀበሌ ይመስለኛል ባጀ ተሰጣቸው ብቻ ናቸው ያለው ይኸው አስተያየት ሰጪ በአሉ ሁሉም ለማክበር ባለመቻሉ እንዳደበዘዘው ጠቁሟል ይኸው አስተያየት ሰጪ ካለፈ ሁለት አመት ጀምሮ አድዋን ከፒያሳ ሚኒሊክ አደባባይ ለማላቀቅ ስራዎች የተሰሩ ይመስለኛል ሲል ገልጾ የኔ ጥያቄ የተገነባው አድዋ መታሰቢያ ከዚህ በኋላ ባለስልጣናትና የሚፈልጉት ሰው ብቻ በብቸኝነት ለማክበር ነው ወይንስ በአሉን ማክበር የሚፈልጉት ህዝብ ተሰብስቦ እንዲከበርበት ነው የሚል ጥያቄም አንስቷል መንግስት ቆሮንቶስ የ አድዋ ድል በዓል ከዚህ ቀደሞች ሁሉ ክብሩን በጠበቀ ሁኔታ እየተከበረ መሆኑን ገልጿል አንድ የአሜሪካ ግዛት አነጋጋሪ ውሳኔን በአማራ ክልሉ ጦርነት ላይ ወስኗል በኢትዮጵያ የአማራ ህዝብ የሚያደርገውን ትግል የሚደግፍ የውሳኔ ሀሳብ ማሳለፉን በአሜሪካ ካሊፎርኒያ ግዛት የሳንታ ባርባራ አውራጃ ይፋ አድርጓል የሳንታ ባርባራ አውራጃ በሙሉ ድምፅ ያሳለፈ ውሳኔ በአማራ ክልል የሚካሄደው ጦርነት የበርካታ ሰዎች ህይወት እየቀጠፈ ሰላማዊ ዜጎችን አደጋ ላይ ጥሎ ሰላምን ብዝሀነትንና የሰብዊ መብቶችን እየተፈታተነ ነው ብሏል በውሳኔ ሀሳብ ሰነድ ላይ እንደተመላከተው ሴቶች ህጻናትና አዛውንቶችን ምሮ በርካታ ቁጥር ያላቸው የአማራ ንጹሃን ዜጎች በመንግስት ኃይሎች በድሮንና ሌሎች ከባድ መሳሪያዎች ጉዳት ደርሶባቸዋል ብሏል የዶች ቬሌ ዘገባ እንዳመለከተው የመንግስት የጸጥታ ኃይሎችና ሌሎች ታጣቂዎች በሴቶችና ልጃገረዶች ላይ ጾታዊና ጾታ መሰረት ያደረጉ ጥቃቶችን መፈጸማቸውን ገልጿል ለምኪን የዘር ማጥፋት መከላከል ኢንስቲትዩት የተባበሩት መንግስታት ድርጅት የዘር ማጥፋት መከላከል ልዩ አማካሪ በኢትዮጵያ የአማራ ክልል ያለውን ጦርነት ተከትሎ የዘር ማጥፋት ወንጀል ማስጠንቀቂያ መስጠታቸውን የውሳኔ ሀሳቡ አብራርቷል በክልሉ የሚታዩ ተጨባጭ ሁኔታዎችን እና የሌሎች አካላት ማስረጃዎችን ያጤነው የአውራጃው የውሳኔ ሀሳብ ድጋፍ መስጠቱንም በለ ዘገባ አመላክቷል የሳንታ ባርባራ አውራጃ የባይደን አስተዳደር በኢትዮጵያ ለብሔር ተኮር ግጭቶች ምላሽ ለመስጠት የሚያደርገውን ጥረት አጠናክሮ በመቀጠል እንዲሁም የኢትዮጵያ የአሜሪካ የቀረጥና ታሪክ ነጻ መብት አጓ ተጠቃሚነት ግጭቱ ሰላማዊ መፍትሄ እስኪያገኝና ና የሰብ እርዳታ አቅርቦት እስኪስተካከል ድረስ እንዲታገድ የሱፐርቫይዘሮቹ ቦርድ ለአማራ ህዝብ የሚያደርገውን ድጋፍ ያረጋግጣል የሚል ነገር አንስቷል ሰርካዲ ሰርካ አዲስ በካሊፎርኒያ የሳንታ ባርባራ አውራጃ ነዋሪ ሲሆኑ ለውሳኔው መተላለፍ ቁልፍ ሚና መጫወታቸውን ይነገርላቸዋል ውሳኔው በተላለፈበት ስነ ላይም ንግግር አድርገዋል የአሜሪካ ህዝብ ጉዳዮች ኮሚቴ አባል ወይዘሮ ዋሲ ተስፋ በበኩላቸው ከዚህ ቀደም በካሊፎርኒያ ግዛት ሆሊዉድ በተባለው አውራጃ የተላለፈው ተመሳሳይ የድጋፍ ውሳኔ ወደሚመለከታቸው የአሜሪካ ከፍተኛ የስልጣን አካላት መተላለፉን ገልጸዋል የሆሊዉድ ከተማን አቋም ከንቲባው ነው የፈረመው እሱ ደግሞ ለባይደንና ለኮንግረስ ተላልፏል ፏል ተብሏል ዶክተር ይንገስ የእነዚህ ውሳኔዎች መተላለፍ ጠቀሜታ ምንድን ነው በሚል ለዶች የቬለ ከለቀረበላቸው ጥያቄ ሲመልሱ ያለውን ችግር ጥልቀት ለማሳወቅ እድል እንደሚፈጥር ጠቁመዋል አክለው አክለውን በተለይ በአማራ ጄኖሳይድ አድቮኬሲ ላይ ትልቁ ጥያቄ ብዙ ጊዜ የሚነሳው የእኛ ማህበረሰብ ተስፋ የሚቆርጡበት እነዚህ ሰዎች አይሰሙንም የሚል ብዙን ጊዜ ስሞት አንሰማለን ብለዋል በነይታ ከታች ወርደን በካውንቲ ደረጃ በከንቲባ ደረጃ እውቅና ማግኘት ትልቁን የበር ቁልፍ እንደ ማግኘት አድርጌ እቆጥረዋለሁ ሲሉ ለጀርመን ድምጽ ገልጸዋል ኢትዮጵያዊ የአይኤስ አባል እስራት አተፈረደበት ለአይኤስ ለመዋጋት ወደ ሶማሊያ ገብቶ ተይዟል የተባሉ ስድስት ሞሮካውያን እና አንድ ኢትዮጵያዊ ቅጣት ተላልፎባቸዋል ስድስቱ ሞሮካውያን በሞት እንዲቀጡ ሲወሰንባቸው አንዱ ኢትዮጵያዊ ደግሞ የአስር ዓመት እስር ተፈርዶበታል የተከሳሾቹን ጉዳይ የተመለከተው የሶማሊያ ወታደራዊ ፍርድ ቤት በአይኤስ አማካይነት በአገሪቱ ውስጥ ተሰማርተው ተገኝተዋል ብሎ ውሳኔ የሰጠባቸው ስድስት ሞሮካውያን እና አንድ ኢትዮጵያዊ እንዲሁም ሁለት ሶማሊያውያን ናቸው ሞት የተፈረደባቸው የሰሜን አፍሪካዊቱ አገር ሞሮኮ ዜጎች በአንድ ወር ውስጥ ይግባኝ አቅርበው ተቀባይነት ካላገኙ በጥይት ተረሽ ነው ፍርዱ ተግባራ አይሆኗል ተብሏል የወታደራዊ ፍርድ ቤት ምክትል ሊቀመንበር ኮሎኔል አሊ ኢብራሂም ግለሰቦቹ ወደ ሶማሊያ የመጡት አይኤስ ደም እንዲያፈስና አገሪቱን እንዲያውድም ለማገዝ ነው ማለታቸው ተዘግቧል ሞት የተፈረደባቸው ሞሮካውያን አይኤስ እንዲቀላቀሉ መታለላቸውን ና ወደ አገራቸው እንዲመለሱ እንዲደረግ መጠየቃቸውን የተከሳሾቹ ጠበቃ ገልጿል የግለሰቦቹ ክስ የታየባት የከፊል ራስ ገዙ የፑንትላንድ ባለስልጣናት ወደ አይኤስሲ ቀላቀሉ ነበር የተባሉ የውጭ ዜጎችን ሲከሱና ቅጣት ሲበይኑ ነው የአሁን የመጀመሪያ ጊዜ ነው ተብሏል ወታደራዊ ችሎት ሞት ከፈረደባቸው ስድስት ሞሮካውያን ጋር የአንድ ኢትዮጵያና የሶማሌ ጉዳይ ተመልክቶ በእያንዳንዳቸው ላይ የ ዓመት እስር በይኗል ሌላኛው ሶማሊያዊ ደግሞ በቂ ማስረጃ አልቀረበበትም በማለት በነጻ ተሰናብቷል የተወደዳቸው የአንድ ሀፍታ ቤተሰቦች ለአሁን ያዝናቸው መረጃዎች እነዚህን ይመስሉ ነበር መልካም ቆይታ